ይህ በዚህ መልኩ ደምቆ ለምረቃ የበቃው መኖሪያ ቤት በአዲስ አበባ ጉለሌ ክፍለ ከተማ ቀጨኔ መድኃኔዓለም ቤተክርስቲያን አካባቢ የሚገኝ ነው። የዚህ የወይዘሮ እናቴነሽ ዘርፉን መኖሪያ ቤት እድሳት ወጪ የሸፈኑት ደግሞ በአዲስ አበባ ትራንስፖርት ቢሮ የጉለሌ ቅርንጫፍ ሰራተኞችና የላዳ ታክሲ ማህበር ከኤልኔት ግሩፕ ጋር በመተባበር ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአቅመ ደካማ ቤት በእንዲህ መልኩ ያስዋቡ ቅኖችን አመስግኗል። የበጎ ፍቃድ ስራው ከጊዜ ወደ ጊዜ እየተሻሻለ መምጣቱን በመግለጽ መጀመሪያ ቀድሞ ይኖሩበት የነበረው ቤት እጅግ በጣም አሳዛኝ ነው። ዝናብ ይገባበት የነበረ፣ ፀሐይ በጣራ ይገባበት የነበረ ፍርስራሽ የሆነ ቤት ነው። ግን ይሄ ቦታው አለ። ይሄንን በበጎ ፍቃድ አገልግሎት በክረምት ስራ የቤቶች እድሳት ፕሮግራም ውስጥ በማስገባት በመሰራቱና እንዲህ አምሮ በማየታችን ደስ ይለናል። ስንተባበር እንግዲህ እንዲህ አይነት ውጤቶችን ማየት እንችላለን ማለት ነው። ሁሉም በየአካባቢው ሲተባበር ብዙ ድሆችን፣ ብዙ አጋዥ የሌላቸውና የተጎዱ ወገኖቻችንን መደገፍ እንችላለን። ይሄ ባህል ሊሆንልን ይገባል። በክረምቱ በጎ ፈቃድ አገልግሎት እንጠግናለን ብለን ያቀድነው 2000 ቤት ነበረ። አሁን ከ2000 ካለፍን ከርመናል። የህዝቡ መተባበር ከአካባቢ አልፎ ጦር ሜዳ ድረስ መዝለቁንም ጠቅሷል። ይህ በጎነት ባህል ሊሆን እንደሚገባም በመጥቀስ አዲስ አበባ ውስጥ ህዝቡ መተባበሩ፣ የተለያየ የልማት አጋሮች ለተደረገላቸው ጥሪ እየሰጡ ያሉት ምላሽ እጅግ በጣም አበረታች ነው። በቤት እድሳት ብቻ አይደለም፣ ወላጅ አልባ ህጻናቶችን በመርዳትም እጅግ ድንቅ የሆነ ተግባር እያየን ያለ ነው። ወሎ አካባቢ በእኩይ በክፋት በተከፈተ ጦርነት እየተጎዱ ያሉ ወገኖቻችንን በመርዳት በየአካባቢው ትልልቅ እንቅስቃሴ እየተደረገ ያልተቋረጠ እርዳታ እያደረግን ያለ ነው። ለመከላከያ ሰራዊታችንም በተመሳሳይ ሁኔታ ቀጥሏል። ሰለቸኝ በዛ የማይል ጠንካራ ህዝብ ነው ያለን። በዚህ እጅግ በጣም ደስ ይለኛል። እናመሰግናለን ሁሉንም። ወይዘሮ ቴነሽም እንኳን ደስ ያሉት። የቤት እድሳት የተደረገላቸው ወይዘሮ እናቴነሽ ዘርፉም የበርካታ ዓመታት ችግራቸው በበጎ ፈቃደኞች ታሪክ መሆኑን ተናግረዋል። ቤቱ በጣም ያፈስ ነበር። ጣራውም ቀዳዳ ነው፣ ግድግዳውም ያፈስ ነበር። በመዘፍዘፊያ ነበር የምኖረው። ላስቲክ ለብሼ ነበር የምኖረው። መኝታ ቤቴም፣ ሳሎኑም፣ እቃ ቤቱም ምኑም አይለይም። መሬትና ደጁና መሬቱ በምንም አይመነጣጠርም ነበር። አሁን ያንን ሁሉ አላሳለፈልኝ። ከዛ ሁሉ ወጥቼ ለዚህ ደረጃ መብቃቴ በጣም አመሰግናለሁ። በጣም ደስተኛ ነኝ። ሰው ሲደሰት እንደማየት፣ ሰው እንዲህ ሰላም ሲሰማው እንደማየት የሚያስደስት ነገር የለምና በጣም ደስተኛ ነኝ። በጣም ከምን በላይ አባቶቻችን ይሉ እንደ አንድ ልብ መካሪና ተናጋሪ ይላሉና ብዙዎቻችን አውርተን የምናልፍበት ሁኔታ የተቸገረ ሰው ስናይ ምናምን ብለን የምናልፍበት ሁኔታ ያለው እና ወደ ተግባር የምንገባበት እንዲህ የምንተያይበት ወጣቱ ምንድን ነው፣ ምናልባት እንደዚህ አይነት ተግባር ላይ ቢሰማራ አንድም ብዙ ነገርን ይጠቀማል። ምናልባት አንዳንድ አልባሌ ነገሮችን ሲያደርግ ተደብቆ ነው የሚያደርገው። በመደበቁ ምንም የሚያገኘው ጥቅም የለም። ነገር ግን እንደዚህ አይነት ነገሮችን ሲሰራ ሰውም ሰው አይን ውስጥም ስለሚገባ መጥፎ ነገር ለማድረግም አይሞክርም ማለት ነው። ስለዚህ ወጣቱ እንደዚህ በጎ ነገር ላይ ቢሰራ የተሻለ ለውጥ ያመጣል ብዬ አስባለሁ። በተመሳሳይ በአዲስ ከተማ ክፍለ ከተማ የሁለት አቅመ ደካማ ቤቶች በአዲስ አበባ ትራንስፖርት ቢሮ የክፍለ ከተማው ቅርንጫፍ ሰራተኞች ከላዳ ታክሲና ኤልሜት ግሩፕ ጋር ሊታደስ ችሏል። ቀደም ሲል የካ ክፍለ ከተማ ትራንስፖርት ቅርንጫፍ ሰራተኞች የታክሲ ማህበራት ተራ አስከባሪዎች በትብብር መሰል ቤት አድሷል። በትራንስፖርት ቢሮ ስር የሚገኙ በእነዚህ ተባባሪ አካላት የታደሱ አራት የአቅመ ደካማ ቤቶች በአንድ ወር ጊዜ ውስጥ እድሳታቸው መጠናቀቁን ለማወቅ ተችሏል።